ሰላም ሰላም ውድ ቻናላችን ቤተሰቦች ዛሬ ባለታክሲው ከክፍል 1 የቀጠለ ክፍል 2 እጅግ አጓጊውን ለባንዳልታይ እውነተኛ ፍቅር ታሪክ ይዘንላችሁ ቀርበናል። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የደውል ምልክቱን ኦን በማድረግ የተለያዩ ጊዜ ትረካዎችን ለቀቁ ቀድሞ ይደርሳችኋል። እነሆ ባለታክሲው ክፍል 2 ይቀጥላል። መልካም ቆይታ ብያለሁ። ታደለን እንከታደለ ዩቲዩብ ቻናል እኔ በህይወቴ ለመጀመሪያ ጊዜ ትናንትና ነው ያየሁት። እሱ እንዴት ስለ እኔ ይህንን ሊያክል ሊያውቅ ይቻለ? ይህንን እያሰብኩ ተከፍቶ ወደሚጠብቀኝ በር ገባሁ። መንገድ ጀመርኩኝ። ስለ ራሱ እንዲነግረኝ ጠየቅኩት። ተወልዶ ያደገው ጨርቆስ አካባቢ እንደሆነና የወንድ አያቱ እጅግ ይወዱ ስለነበር ሲሞት መሬት አወርሰውት ሞቱ መሬቱ ተሸጠው ለችላዳ ታክሲ ገዝቶ ስራ መጀመሩን አጫወተኝ። ግሩም ደስ የሚል ልጅ ነው። ከውበቱ በላይ በዚች ሁለት ቀናት ውስጥ ያሳየኝ መልካምነት ስነ ምግባር በጣም የሚገርም ነበር። እኔም የት እንደሚያውቀኝ ጠየቅኩት። አይ ሁሌም ታክሲ ስጠብቂ አይሻለሁ ደግሞ ሁሌም ብቻችን ስለማይሽ ይገርመኝ ነበር። ከዚያም አንድ ቀን የተሳፈርሽበትን ታክሲ ተከትዬ አለም ባንክ ስትወርጃዮች መኪናዬን ጥግ ላይ አቁሜ በእግሬ ተከተልኩሽ። ከዚያም ቤታችሁ ስገበያዮች በራችሁ ጋር የሆነ ጩጬ ሰላም ስትይ ስላዮች ጠራሁትና የአሁኗ ላይ ስማማን ነው ስለው ሊዲያ አለኝ። ከዚያ በቃ ሁሌም አንቺን መከታተል ስራዬ ሆነ። አሁን የቀድሞ ጭንቀቴ ለቀቀኝ። ዘና ብዬ ማውራት ጀመርኩኝ። እየተጫወተን ትምህርት ቤት ስለደረስኩኝ አውርዶኝ ከትምህርት ቤት መልስ እንደሚጠብቀኝ ነገረኝ። ሄዶ እሱን እያሰብኩኝ አይደል ትምህርት ያልቆ ስወጣ አገኘሁት። ደስ አለኝ። ደስ ያወደር አልነበረው። በዚህ መልክ ጠዋት ግቢያችን በር ላይ ከሰዓት ትምህርት ቤታችን በር ላይ መገናኝ ስራችን ሆነ። የፍቅር ጥያቄ ከማናችን አፍ ሳይወጣ በፍቅር ከነፍን። ትምህርቴ ግሩም፣ ስራዬ ግሩም፣ ውሎዬ ግሩም፣ ህልሜ ግሩም። በቃ እስትንፋስ ይመስለኛል። የእሱ ስም ሳልጠራ አልውልም። የማወራው ወሬ ጠፋ። እሱን ሳላስብ የምታልፍ ደቂቃ ጠፋች። ራሴን እስከ ስል ድረስ ወደድኩት። በዚህ መሀል ታላቅ ወንድሜ ሰማ። እንዴት ምን ሲደረግ እንኳን አንቺ አንድ ፍሬዋ ልጅ እኔ ታላቅሽ ፍቅር አልጀመርኩም። አሁኑኑ ይህንን ነገር አቁመሽ ትምህርትሽ ላይ ብቻ ተኩሪ፣ ድጋሚ ከዚህ ልጅ ጋር እንዳላይሽ አለኝ። እኔ ግን ምንም የምሰማበት ሰዓት አልነበረም። ከግሩሜ ጋር እንዳላይሽ ከምትለኝ በህይወት እንዳላይሽ ብትለኝ ይሻለኛል አልኩት። በቃ ሁሌም ቤቱ ውስጥ ጭቅጭቅ ሆነ። ሁኔታው ግራ ይገባት። እናቴ ምንድን ነው ብላ አስጠይቅ ወንድሜ ሁሉ ነገር ነገራት። እናቴ በተረዋሪ አለች። እኔ ግን ህይወቴ ታልፋለች አላቆምም አልኩኝ። እንዲህ ያለ ጊዜው ሄዶ ማትሪክ ደረሰ። ማትሪክ ተፈተነ። ትምህርት ቤት ተዘጋ። የትምህርት ቤት መዘጋት ለእኔና ለግሩሜ ባስመች ሆነልን። ጠዋት ከሰፈር ወስደኝና አዲስ አበባን ከሲኒማ ቤት እስከ ሆቴል ኬክ ስናስስ እንውላለን። ማታ ወደ ቤት ይመልሰኛል። የወንድሜ እና የእናቴ ጭቅጭቅ ከቀን ወደ ቀን እየባሰ መጣ። እኔ ግን ጆሮ አልነበረኝም። ግሩሜ እስከ ዛሬ እንዴት ያለ ሰው ኖርኩኝ ብዬ እስከ ማስብ ድረስ ህይወቴ በደስታ ባህራት ለቀለቃት። ታዲያ አንድ ቀን እንደተለመደው አብረን ውለን ደስ የሚል ቀን አሳልፈን እቤት በር ላይ አወርዶኝ ተለያየን። ሁሌም ማታ ማታ ከተለያየን በኋላ እቤት ስደርስ በሰላም መግባቱን ደውሎ ይነግረኛል። ያን ቀን ግን ብጠብቀው አልደወለም። እኔም ስደውል ስልኩ ዝግ ነው። ትንሽ ብጨነቅ ምናልባት ባትሪ ዘግቶበት ይሆናል ብዬ ተኛው። ጠዋት ስነሳ አልደወለም። ስሞክርለት ዝግ ነው። አሁን በጣም አሳሰበኝና አንድ ብሩክ የሚባል ጓደኛው ጋር ደወልኩለት። ከብዙ ጥሪ በኋላ አነሳውና ሰላምታ እንኳን ሳልጠይቀው ቀጥታ ወደ ጉዳዩ ነበር የገባሁት። ብሩኬ ግሩም ምን ሆኖ ነው ስልኩን ማይሰራው አልኩት። ብሩኬም እየፈራ ሊዱ ግሩሜ ማታ እኮ አንቺ ሸኝቶ መኪናው ማደሪያ ቦታ አቁሞ ሲመለስ ሌቦች ገንዘብ የያዘ መስሏቸው ደበደቡት። አሁን እዚያው አለርት ሆስፒታል ድንገተኛ ክፍል ተኝቷል። እኔም አጠገቡ ነኝ። ከዚህ በኋላ የተናገረውን አልሰማሁትም። ካልጋ የተወርወሬ ተነስቼ ጠረጴዛ ላይ ያገኘሁትን በር አንስቼ ሮጥኩኝ። በምን ፍጥነት ከሆስፒታል እንደደረስኩኝ አላወቅኩም። ለብዙ ፍለጋ በኋላ ግሩሜ የተኛውበት ክፍል አገኘሁት። እላዩ ላይ ተጠምጥሜ ያለቀስኩኝ አበድኩኝ። እንደምንም ብሎ አይዞሽ ማሬ ደህና ነኝ እኮ አለኝ። በቃ ውሎዬ እዚያ ሆስፒታል ሆነ። ለቤት የምገባው ለማደር ብቻ ነው።
እሱም አባቴን ፈርቼ እንጂ ከጉሩሜ ባለሌ ደስ አይነበ ከሳምንታት በኋላ እቤት ሆኖ ህክምናውን መከታተል እንደምችል ተነግሮት ከሆስፒታል ወጣ። እኔም እቤት እየዋልኩኝ ማሳመም ጀመርኩኝ። ታዲያ አንድ ቀን ጠዋት ቤት አድሬ ወደ እሱ ቤት ስመጣ ጓደኞች ተሰብስበው ያወሩ ደረስኩኝ። በሩ ክፍት ስለነበር መግባቴ ማንም ስላላየው አንደኛው ጓደኛ ቆይ ለምን እሷን መደበቅ አስፈለገ? ገሎ ቢሆንስ ኖሮ ፈጣሪ ነው ያተረፈ እንጂ እሷ የሞትክ እስኩ የሞትክ መስሎት ነው ጥሎ ሄደው። ነገሩ ነገስ ቢጨርስ ምን ይታወቃል? ብሩኬ ከሱ ተከትሎ እኔ ያን ቀን ይነገራት ስል አይተው ብላችሁ አሳሻችሁኛል ወይ እሷ ወንድሟ ቢሆንስ? እናንተ ከተዋደዳችሁ ምን አግብቶት ነው የሚለያያችሁ? የሰማሁትን ማመን አልቻልኩም። በቆምኩበት መቀጥቀጥ ጀመርኩኝ። ብሩኬ ምንድን ነው የምታወሩት? ጉሩሜ ማን ይደበደበ አልኩኝ። ሁሉም ደንግጠው ወደ እኔ ዞሩ። መልስልኝ ብሩኬ ማን ይደበደበ? ብሩኬ ጸጉሩን ያሻሸ ሊዱ ያኔ እኔ እውነቱን ልነግርሽ ስል ተው ከወንድሟ ጋር ታጣላት አለ ብለው ያሷሽኝ እነሱ ናቸው እንጂ ጉሩሜ ወንድምሽ ልጆች ቀጥሮ ነው ያስደበደበው አለኝ። በመቅጽ በያት ከቤት ውስጥ ወጥቼ ተወርወሬ እንደወጣሁ አላውቅም። ብቻ ወንድሜን ፍለጋ ወደ ቤት ገሰገስኩኝ። ውድ ቻናላችን ቤተሰቦች ባለ ታክሲው ክፍል 2 እዚህ ጋር ተጠናቀቀ። በክፍል 3 እስከምንገናኝ ባላችሁበት ቸርቸሩ ይጠማችሁ። ባባይ። አንባቢው ታደለ ነኝ። መልካም ሁሉ ተመኘውላችሁ። በክፍል 3 እስከምንገናኝ ባባይ ቻው።